በምድር ሲጠባ መስከረም ብርቅ ሆኖ ያመቱ ጅማሬ ዘመንሽ ይባረክ ዘላለም ሰላም ሁን ኢትዮጵያ ሀገሬ የፖሊስ ያለ አጥሩ ሞይ የዳኛ አጠፋ ወይ ወይ እሺ በቃ ወይ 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 አይለቀቅም አንድም አውቃትልሽ ሳቋ ሸባት አይታ መታጀለተች ከበቶ አጥታ ግራዝማች በየነ ወንዲፍራው 10ኛ ልጅ የዛሬ የሰላም ኢትዮጵያ ምሳሌ ነው። ሁሉ ጊዜ ለሰላም ኢትዮጵያ ምሳሌ ለሚሆኑ ሰዎች ኢትዮጵያ